ከዚህ በፊት በነበረን በቆምንበት ጋር ቀጥለን እናያለን ማለት ነው። ስለዚህ ለማስታወስ ያክል ከዚህ በፊት በነበረን ቪዲዮ ለምሳሌ አድ ቱ ካርት ስንለው ልክ እንደዚህ ፕራይሱን ኳንቲቲውን ያመጣልን ነበረ። ለምሳሌ እዚህ ጋር ሶስት ብለን አድ ወይም ደግሞ እዚህ ጋር አይፎን የሚለውን ቫሊዩን ሶስት አድርገን አድ ቱ ካርት ብንለው ሶስት ይለናል። ነገር ግን የአንዱ ዋጋ $100 ነው። ስለዚህ ሁሉንም አያመጣልንም ማለት ነው። እዚህ ጋር ከዚያ በተጨማሪ እዚህ ጋር ደግሞ ዶላር ሳይን መሆን መቻል አለበት። ሰብቶታልና የዚህን ብዜት ሰብቶታሉ ላይ መቀመጥ አለበት። እዚህ ጋር ደግሞ ኦፕሽን የሚል ሪሙቭ ለማድረግ ማለት ነው። ቴብል ሮ ሰርተን ነበረ በቴብል ሮችን ከዚህ በፊት ባስቀመጥነው መሰረት ማለት ነው። ስለዚህ አሁን ከሱ ቀጥል እናያለን ማለት ነው። ስለዚህ አሁን የምናደርገው ነገር ምንድን ነው? ሰብቶታል መስራት ነው። ያ ማለት ለምሳሌ እዚህ ጋር ሁለት ሶስት ከሆነ $300 እንዲለን፣ እዚህ ጋር ደግሞ ሁለት ከሆነ 15,000 እንዲለን ማለት ነው። ስለዚህ እሱ ነገር እንዴት ነው የምናደርገው? እዚች ጋር እንግባና ዶላር ሳይን ሰብቶታል እንበልና which is equal to dollar sign value የቫሊዩ ኦፍ ምን ኳንቲቲ ማለት ነው። ኳንቲቲ ሲባዛ ዶላር ሳይን ቫሊዩ ቫሊዩ ፕራይስ ማለት ነው። ፕራይሱ ሲባዛ በኳንቲቲ መሆን አለበት። ስለዚህ እሱን ሴቭ እናድርግና ስለዚህ ይችን ሰብቶታል የምትለዋን ኮፒ እናድርጋት። ከዛ ሌላ ቴብል ዳታ እንስራለት ቲዲ እንበልና ወይም ደግሞ ጊዜ ለመቆጠብ ያክል ይችኛዋን ኮፒ እናድርጋት። ከዛ እዚህ ጋር ፔስት እናድርግና እዚች ጋር ያለችዋን ነገር እንቀይራት። ሰብቶታል የምትለዋን አንተን እዚህ ጋር ፔስት እናደርጋታለን ማለት ነው። ስለዚህ እዚህ ጋር በዚህ መሰረት ኤኮ ያደርግልናል ማለት ነው። ስለዚህ አሁን ይህን ሪፍሬሽ እናድርገው። እሺ፣ ስለዚህ 7500 ይሄ 300 ሆኗል ማለት ነው። ከዛ ኦፕሽን የሚለው እዚህ ጋር ሪሙቭ የሚል ለምሳሌ ይህንን ባንፈልገው ሪሙቭ የሚል ሊንክ ክሊክ ስናደርግ እንዲመጣለን ነው። ስለዚህ ቴብል ዳታ እንስራና ቲዲ ብለን ሪሙቭ ወይም ደግሞ በሊንክ መልኩ አንከር እንበልና ይህን ሀሽ አድርገን ይቆይ ይሄኛው እንግዲህ እንሰራለን። ስለዚህ ሪሙቭ ይሆናል ማለት ነው። ስለዚህ ይህን ሴቭ እናድርግና እስኪ ለውጡን እንየው። እዚህ ጋር እንደምታዩት እንግዲህ ሪሙቭ የሚል ሊንክ መጥቶልናል ማለት ነው። እዚህ ጋር ሰብቶታልን ያስቀምጥልናል። ለምሳሌ እዚህ ጋር አራት አይፎን የሚለው አራት አድርገን 400 ብሎናል። ከዛ ሪሙቭ የሚል ነገር አለ። ከዛ ደግሞ ተጨማሪ አንድ የመጨረሻ ምንድን ነው የሚቀረን? ይሄን ሰብቶታሉ ተደምሮ ከታች እዚህ ጋር ቫልዩ ቶታሉ ማለት ነው። ቶታል ፕራይሱ ኦርደር የተደረጉት ፕራይሳቸው እዚህ ጋር ይቀመጣል። ለምሳሌ ቫት ምናምን ምናምን ካለም እዚህ ጋር ልናስቀምጥ እንችላለን። ስለዚህ አሁን እዚህ ጋር የሰብ ቶታሎችን ድምር ታች ቶታል ብለን ሌላ አንሰራለን ማለት። ስለዚህ እሱን የምናደርገው እንዴት ነው? ከታች ከላይ ዶላር ሳይን እናርግና ቶታል እንበል አዲስ ቫሪያብል ማለት ነው። እዚህ ኳልስቱ ዜሮ ከዛ ቶታል which is equals to ቶታል ፕላስ ዶላር ሳይን ቶታል ፕላስ ሰብ ቶታል ማለት ነው። ሰብ ቶታል ስለዚህ ይሄ ቶታል የሚለው ቫሪያብል የዚህን ድምር ይይዝልናል ማለት ነው። ከዛ ኤኮ እናድርጋት። ኤኮ እዚህ ጋር ምን ማለት ነው? ዶላር ሳይን ቶታል ማለት ነው። ይሄንን እስኪ ሪፍሬሽ እናድርገውና ስህተት ካለም እንየው። ኦኬ ከላይ ነው ያስቀመጠው ይሄን
ስለዚህ ከታች ከሉፑ ብናስወጣው መልካም ነው የሚሆነው። ስለዚህ ቴብል ሮው የሚለውን ነገር እችኛዋን ኮፒ ከት እናደርግና ስለዚህ ቶታል የሚለውን ቫሊዩ ከታች እንዲያስቀምጥልን እዚህ ጋር ሪፍሬሽ እናድርገው። እሺ 20400 ይሆናል የነዚህ ድምር ማለት ነው። ከላይን ያስቀምጠልን። አሁንም ይሄንን ወደታች ለማድረግ ምን ማድረግ እንችላለን መሰላችሁ? በቴብል ዳታ ማስቀመጥ እንችላለን። ይሄ ቴብል ሮ ስላደረግ ነው ነው እዚህ ውስጥ ቲዲ እንበልና እስኪ ይህንኛውን እንግዲህ እንየው። ይህ ሴቭ እናድርግና እስኪ ለውጡን እንየው። እሺ ስለዚህ እዚህ ጋር አምጥቶልናል። እዚህ ጋር ቶታል እንበልና ስንተኛው ላይ ነው? 1 2 3 4 5ኛው ላይ ነው እንዲያስቀምጥልን የምንፈልገው። 6 ብለን ፖዚሽኑ ወደ ራይት እንዲያደርግልን እንችላለን ማለት ነው። ስለዚህ 4 5 እንበለው እና ስለዚህ እዚህ ጋር ወይም ደግሞ አራት ካልነው በኋላ ከዛ አንድ ቴብል ዳታ እናስገባ። ቲዲ እናድርግና ቶታል እንበለው። ከዛ ደግሞ ችንከት እናድርጋት። እሺ ሴቭ እናደርገው። አሁን ቶታል የሚለው እንትን ካለ በኋላ ከዛ አምስተኛው ላይ ይህን ያደርግልን ማለት። ስለዚህ እስቲ ሪፍሬሽ እናደርገው እና ለውጥ ነው እንየው። እዚህ ጋር እንደምታዩት እንግዲህ ቶታሊን እና 20400 ይሆናል ማለት ነው። እዚህ ጋር ደግሞ ሌላ ዶላር ዶላር ሳይን መቀመጥ መቻል አለበት፣ ገንዘብ መሆኑ እንዲታወቅ ወይም ደግሞ ዶላር መሆኑን። ስለዚህ እዚህ ጋር ፕራይስ የሚለው ጋር ዝች ጋር ዶላር ሳይን ሲምፕሊ ዶላር ሳይን ማስቀመጥ ነው። ሌላ ኦኬ፣ ሌላ ሌላ ሰብ ቶታል የሚለው ጋም በተመሳሳይ መልኩ ዶላር ሳይን እናስቀምጣለን። እዚህ ጋም ቶታል የሚለው ጋ እዚህ ጋም ዶላር ሳይን እናስቀምጣለን ማለት ነው። ስለዚህ ይህን ሴቭ እንበልና እሺ እሺ ስለዚህ እዚህ ጋር እንደምታዩት ቶታል ብሎ ይሄንን አምጥቶልናል ማለት ነው። እዚህ ጋር ሪሙቭ ኦል የሚል ማድረግ እንችላለን። ስለዚህ አሁን ሪሙቭ የሚለው ክሊክ ሲደረግ ይሄኛው ሪሙቭ እንዲሆንልን ማድረግ እንችላለን ማለት ነው ከዚህ በኋላ። ስለዚህ ፕሮዳክት አድ ስናደርግ በሰጠነው ዋጋ ልክ፣ ለምሳሌ ሶኒ ካሜራ 5 ብፈልግ አድ ቱ ካርት ትለዋለሁኝ። ይሄው ሶኒ ካሜራ 5 ነው። 7 የአንድ ዋጋ 7500 ነው። ከዛ 37500 ይሆናል ቶታሉ። በዚህ መሰረት እዚህ ጋም ድምሩን አፕዴት አድርጎታል ማለት ነው። ስለዚህ በዚህ መሰረት ይሄን ሰርተናል ማለት ነው። ስለዚህ ከዚህ ቀጥሎ ደግሞ የምናደርገው አንደኛ ይሄን ሪሙቭ የሚለውን ነገር እንዲሰራልን ማድረግ ነው። ሪሙቭ የምትለዋን ነገር ከለሯን ኤ እንበል እችኛዋን ስታይል እንበልና ከለር ሃሽ ኤፍ ኤፍ እናርግና እስኪ ለውጡን እንየው። እሺ ሪሞቭ የሚለው እዚህ ጋር እንግዲህ በነጭ ከለር አድርጎልናል ማለት ነው። ስለዚህ ይህን አደረግ። ሌላ ሪሞቭ የሚለው ፋንክሽን፣ ሪሞቭ የሚለው ክሊክ ሲደረግ የሆነ ፋንክሽን እንዲሰጥ ፈለግንና እሱ እንዴት ነው የምናደርገው? ሪሞቭ የምትለዋ እዚህ ጋር ኤች ሪፍ የምትለዋል ምን እንላታለን? አክሽን አክሽን ዶት ፒኤችፒ እዛ ውስጥ መስራት ስለምንፈልግ ነው፣ ሌላ ነገር አይደለም። ከዛ አክሽን እንበለው። አክሽኑ ምን ዊች ኢዝ ኢኳልስ ቱ እንበልና በፒኤችፒ ኤኮ እናድርገው፣ አክሽኑን ማለት ነው። ኤኮ
ኤኮ እዚች ጋር ሪሙቭ ይሆናል ማለት ነው። ስለዚህ አክሽን ታይፑ ምን ሆኖ ይሄዳል? ሪሙቭ ሆኖ ይሄዳል ማለት ነው። ከዚህ በፊት ባየነው ቪዲዮ ላይ እዚህ ጋር አድ ስንለው አክሽን ታይፑ ምን ነበረ? አድ የሚል ነበረ። አድ ስናደርገው ይሄን ሴሽን ሰርቶልናል። ሪሙቭ ስናደርገው ደግሞ የሚሰራልን እዛ ጋር ትእዛዝ እንሰጠዋለን ማለት ነው። አይዲ እንሰጠዋለን ሌላ ደግሞ ከዚህ ውስጥ ማለት ነው። ስለዚህ አይዲውን ደግሞ ኤንድ እንልና ኤንድ አይዲ ዊች ኢዝ ኢኳልስ ቱ አይዲ በፒኤችፒ አሁንም እሺ፣ እዚህ ጋር ኤኮ እናደርግና ኤኮ አይዲውን ከዚህ ጋር እንወስዳለን ማለት ነው። ስለዚህ ዶላር ሳይን እናደርግና ቫልዩ አይዲ ማለት ነው። አይዲ ስለዚህ የቫልዩ አይዲውን ይልክለታል ማለት ነው። ስለዚህ ይሄን እስቲ ሴቭ እንበለውና ወደ ፔጃችን ሂደን ሪፍሬሽ አድርገን እስኪ አሁን ሪሙቭ የሚለውን ክሊክ ስናደርገው ምክንያቱም ይሄ እንደዚህ የሆነበት ምክንያት ተመልሶ እንዲመጣ ስላደረግ ነው እንጂ አሁን ፋንክሽኑ እየሰራ ይገኛል። እሱን ለማስተካከል ለምሳሌ አክሽን ጋር ሂደር ይችን ኮሜንት አድርገናት ብንቆይ ሴቭ እናድርገውና እሺ፣ አሁን ሪሙቭ የሚለውን ክሊክ ስናደርገው እዚህ ጋር እንደምታዩት አክሽን ፒኤችፒ ይልና አክሽን ታይፕ ሪሙቭ አይዲ ሶስት ሶስተኛዋን አይዲ ያላትን ፕሮዳክት ወደዛ ሪሙቭ ልናረጋት ነበር ማለት ነው። ስለዚህ አሁን ይሄን ኮሜንቱን እናጥፈውና ሪዳይሬክት እንዲሆን ስላደረግ ነው ማለት ነው። ስለዚህ ኢፍ ፖስት አድ ነው አይደለ? ስለዚህ እዚች ጋር ያለችዋን እቺን ኢፍ ኮንዲሽን ተጠቅመን ይሄን ካገኘን እቺኛዋን ከት እናድርግና ከዚህ ከላይ እናድርጋት ኤልዝ እንበልና እዚህ ጋር ኤልስ እንግዲህ የማለት ይሄኛው ኤልዝ ማለት አክሽን ኢፍ ፖስት አድ ከሆነ ነው፣ ወይም ደግሞ አድ የሚለው በተን ክሊክ ከተደረገ ነው። ከዛ እዚህ ጋር ደግሞ ኢፍ አክሽን ታይፕ ነው የምንለው እዚህ ጋር ማለት ነው። ስለዚህ ኢፍ መጀመሪያ ኤልዝ ውስጥ ዶላር ሳይን አክሽን እዚህ ኳልስቱ እንልና እዚህ ጋር ከላይ የተቀበልናትን ቫሪያብል ነው አክሽን ታይፕ ወይም እቺን ዲክላር ማድረግ እንችላለን። ነገር ግን እቺን ኮፒ እናድርግና ወይም ደግሞ ከት እናድርጋትና ምን ማድረግ እንችላለን መሰላችሁ? እዚህ ጋር ሴሽን ስታርት ከምትለው ከስር እናደርጋታለን አክሽን ታይፕ ማለት ነው። ግሎ እንደ ግሎባል ቫሪያብል እንድትሆን ከኮንዲሽኑ ውጭ እንድትሆንልን ማለት ነው። ስለዚህ እሱን ካደረግን በኋላ እዚህ ጋር አክሽን ብለን ዲክለር ምናምን ማድረግ አይጠበቅብንም ማለት ነው። ስለዚህ ኢፍ እሺ፣ ስለዚህ ኢፍ ዶላር ሳይን አክሽን ታይፕ እዚ ኳልስቱ እዚ ኳልስቱ ከዛ ሪሙቭ የሚል ከሆነ ምን እናድርገው? ኤልስ ኢፍ ኤልስ ካልን በኋላ ኢፍ እዚህ ጋር ኢፍ የሚል ነገር መጠቀም ኤልዚ ኢፍ የምትሏን ነገር መጠቀም እንችላለን። ስለዚህ እሷን ለማድረግ እችን ከት እናድርጋት እና እችን ነገር እናጥፋት። እሺ እዚህ ጋር ማለት ነው ኤልዚ ኢፍ አክሽን ታይፕ እዚህ ኳል ውስጥ ሪሙቭ ከሆነ ምን እናደርጋለን መሰላችሁ? ሴሽን እንጠቀማለን ማለት ነው። ሴሽን ሾፒንግ ሾፒንግ ይሄን በፎር ኢች እናስገባው። እሺ ፎር ኢች ከዛ ይሄን ቫሪያብል ከት እናድርግና እዚህ ጋር ቫሪያብል የሚለው ጋር እናስገባው። እሺ ፎሪች ሾፒንግ ኪ ቫልዩ። ስለዚህ አሴ ኪ ቫልዩ ከሆነ በኋላ እዚህ ውስጥ በአንሴት ልናደርገው ነው ማለት ነው። ስለዚህ ወይም ደግሞ ሴሽኑን ሪሙቭ ልናደርገው ነው ማለት ነው። ስለዚህ
for each session shopping as a key value ካልን በኋላ ከዛ if እንበልና if dollar sign value sorry እዚህ ጋር dollar sign value okay sorry dollar sign value id ማለት ነው value ውስጥ ያለችው id is equals to ከምን ጋር ከ get id ጋር ማለት ነው get id ከተላከው id ጋር ተመሳሳይ ከሆነ ማለት ነው get id ከid ጋር ተመሳሳይ ከሆነ ምን እንዲያደርግልን ነው unset ከዛ so session shopping ችኛዋ ማለት ነው session shopping ከዛ እዚህ ጋር ኪ ይሆናል። ስለዚህ አይዲውን በራሱ ስለሚይዘው ማለት ነው የዚህ ስለዚህ በዚህ መሰረት ነው ሪሙቭ አምስተኛውን ሪሙቭ ስናደርገው ከዛ ስንመለስ ይሰራል ወይስ አይሰራም የሚለውን እኔ እዚህ ጋር እንደምታዩት እንግዲህ ሪሙቭ አድርጎልናል ማለት ነው። ስለዚህ በዚህ መሰረት ሪሙቭ የሚለውን ነገር ከሰራልን ወደዚህ እንዲመለስ አይደል የምንፈልገው። ስለዚህ ሄደር ሎኬሽኑን ኮፒ እናደርግና ይህን ከጨረሰልን በኋላ እንዲመለስ ማለት ነው። ስለዚህ እዚህ ጋር ሴቭ እናደርግና አሁን ሪሙቭ የሚለውን ነገር እንንካው። እዚህ ጋር እንደምታዩት እንግዲህ አይፎን የሚለው ብቻ ቀርቷል ማለት ነው። ይሄ የጠፋበት ምክንያት እንትን ስለሆነ ነው። እዚህ ጋር ያለችዋን በአይዲው መሰረት ነው ሪሙቭ ያደረግነው ለዛ ነው። ስለዚህ እዚህ ጋር በዚህ በሱ መሰረት ነው የሚሆነው ማለት ነው። ስለዚህ ይህን ሪሙቭ ብናደርገው አሁን ፕሮዳክት ለምሳሌ ሁለቴ አድ አድርገን ሪሙቭ ስፓርክ የሆነው ሁለቱን ሪሙቭ ብንለው ሁለቱንም ያጠፋልናል ማለት ነው። ምክንያቱም በአይዲው መሰረት ነው የያዝነው። ስለዚህ በናምበሩ ደግሞ እዚህ ጋር ባለው ናምበር ደግሞ በሚቀጥለው ቪዲዮ የምናይ ይሆናል ማለት ነው። እስካሁን ድረስ ስለተከታተላችሁኝ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ። እስካሁን ስለነበረን ቆይታ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ደህና ሁኑ።